ሰላም ወደ አዲስ ፋክት ቤተሰቦች የግንቦት 7 2013 ዓ.ም ተመረተ ለታይ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንደሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁ ኢትዮጵያ ለታከይድ ዝግጅት ላይ ያለችው ምርጫ ተራዝሟል። ብዙ ሲያወዛግብ የነበረው የአዲስ አበባና የድሬዳዋ የምርጫ ቀንም ከሌሎች ክልሎች ጋር በአንድ እንዲሆን ስለመወሰኑ ታውቋል። ለመሆኑ በአንድ እንዲሆን የተወሰነበት ትክክለኛ ምክንያት ምንድነው? ምላሹን ይዘናል። በኦሮሚያ ክልል በመከተል ፕሬዝዳንት ማረግ የማህበራዊ ክላስተር አስተባባሪ አቶ አዲሱ አረጋ በተላንተናው ለት በፌስቡክ ገጻቸው ኦሮና ፓርክ የሚል ጽሑፍ የድሩን ሰዓት ከሚታዩባቸው ፎቶዎች ጋር ለጥፈው እንደነበርና ነጭሳር በራይ ፓርክን ስሙን ቀየሩት በሚል ጉዳዩ ከፍተኛ መነጋገሪያውን እንደነበር ይታወሳል። በአወዛጋቢው ጉዳይ አቶ አዲሱ አረጋን ጨምሮ የሚመለከተው ባለስልጣን መስሪያ ቤት ምላሽ ሰጥቶበታል። በዝርዝር እንመለስበታለን። እስራኤል እንደፎከረችው አድርጋለች። ህንጻውን ወደ ፍርስራሽነት ቀይራለች። እስራኤል ወደ ፍርስራሽነት የቀየረችው ህንጻ የቱ ነው? ጉዳዩን አነጋጋሪ ያደረገውስ ምንድነው? የምንነግራችሁ ይሆናል። ወታደራዊ ኃይሎች በትግራይ እንቅፋት ስለመሆናቸው ከጠቅላይ ሚኒስትሩ ሹም ሳይቀር ተሰምቷል። የአውሮፓ ህብረትም በጉዳዩ ላይ ያወጣው መግለጫ አለ። የህብረቱን መግለጫና ተያያዥ ጉዳዮችን የሚዳስስ መረጃ እናቀብላችኋለን። ጠቅላይ ሚኒስትሩ ከጅቡቲ መልስ ቀጥታ ወደ ሰመራ የሚያስኬድ ጉዳይ ገጥሟቸዋል። ጠቅላይ ሚኒስትሩን ወደ ሰመራ ያስኬደው ጉዳይ ምንድነው? ምላሹን ይዘናል። ለታዳሚያን ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩም እናመሰግናለን። የኢትዮጵያ ብሔራዊ ምርጫ ቦርድና የፖለቲካ ፓርቲዎች በስድስተኛው ሀገራዊ ምርጫ ዙሪያ በአዲስ አበባ በመወያየት ላይ ናቸው። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በውይይት መድረኩ መክፈቻ ላይ ትላንት የተጠናቀቀውን የመራጮች ምዝገባ እንቅስቃሴ በተመለከተ ንግግር አድርገዋል። ምዝገባው እንዴት እንደነበር፣ ፓርቲዎች የሚያቀርቧቸው ጥያቄዎች ካሉና ሌሎች ከምርጫው ጋር የተያያዙ ስራዎች በዛሬው ውይይት ላይ እንደሚገመገሙም ነው ሰብሳቢው የተናገሩት። በቀጣይ የሚከናወኑ የምርጫ ስራዎችም በዚህ መድረክ ላይ ከፓርቲዎቹ ጋር ውይይት ይደረጋል ተብሏል። የመራጮች ምዝገባው ትላንት ተጠናቋል። እስከ ግንቦት 4 ቀን 2013 ዓ.ም ተመረደ ድረስ ያሉ የቦርዱ መረጃዎች በአጠቃላይ 36,245,444 ሰዎች የምርጫ ካርድ መውሰዳቸውን አመልክተዋል። ከዚህ ውስጥ 16.6 ሚሊዮን ሴት፣ 19.5 ሚሊዮን ወንድ ናቸው። 50 ሚሊዮን ዜጎች ካርድ ሊወስዱ እንደሚችሉ ተገምቶ ነበር። አሁን ያለው ካርድ የወሰዱ ዜጎች ቁጥር የግምቱን 78% የሸፈነ ነው የተባለው። ጋምቤላ፣ አዲስ አበባ፣ ሶማሌና አፋር ክልሎች ከተገመተው በላይ የመራጮች ካርድ የተወሰደባቸው ክልሎች ናቸው። በአዲስ አበባ ከ1.4 ሚሊዮን፣ በአፋር ከ1.7 ሚሊዮን፣ በአማራ ከ5.9 ሚሊዮን፣ በቤንሻንጉል 174,000፣ በጋምቤላ 326,000፣ በኦሮሚያ 15.9 ሚሊዮን፣ በሐረሪ 135,000፣ በድሬዳዋ 177,000፣ በደቡብ ብሔር ብሔረሰቦችና ህዝቦች ከ4.8 ሚሊዮን፣ በሲዳማ 1.5 ሚሊዮን እና በሶማሌ 3.9 ሚሊዮን በላይ መራጮች ካርድ መውሰዳቸውን የቦርዱ የመረጃ ሰንጠረዥ ያመለክታል። በቤንሻንጉል ጉሙዝ ክልል በአንጻራዊነት ዝቅተኛ የመራጮች ምዝገባ የተከናወነበት ክልል ሲሆን አዲስ አበባ ከተማ ደግሞ ብዙ መራጮች ተመዝግበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በዛሬው ዕለት ግንቦት 7 2013 ዓ.ም ተመረጠ ከፖለቲካ ፓርቲዎች ጋር ምክክር እያደረገ ባለበት ወቅት እንዳለውም አገር አቀፉ ምርጫ በተያዘለት ቀን ማካሄድ እንደማይችል አሳውቋል። በዛሬው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በስድስተኛው ሀገራዊ ምርጫ ዙሪያ መክሯል። በምርጫ ቦርድ የጊዜ ሰሌዳ መሰረት ስድስተኛው ሀገር አቀፍ ምርጫ ግንቦት 28 እና ሰኔ 5 ቀን 2013 ዓ.ም ለማካሄድ እቅድ ተይዞ ነበር። ይሁንና የምርጫ ካርድ ምዝገባና ሌሎች ስራዎች በተያዘላቸው ቀናት ባለመጠናቀቃቸው የተነሳ ምርጫው በተያዘለት ቀን መካሄድ እንደማይችል አሳውቋል። ምርጫ ቦርድ አክሎም በአዲሱ የጊዜ ሰሌዳ መሰረት አዲስ አበባና ድሬዳዋ ከቀሪው የአገሪቱ ክፍል ጋር በተመሳሳይ ቀን ተወካዮቻቸውን ይመርጣሉ ብሏል። በመሆኑም ድምፅ መስጫው በሁለት ወይም በሶስት ሳምንታት እንዲራዘም ቦርዱ ለፖለቲካ ፓርቲዎች ጥያቄ አቅርቧል። ከፖለቲካ ፓርቲዎች የሚገኘውን ሀሳብ ግምት ውስጥ በማስገባት በቅርቡ ውሳኔ ላይ እንደሚደርስና ይፋ እንደሚደረግም ምርጫ ቦርድ አሳውቋል። ድምፅ አሰጣጡ በተመሳሳይ ቀን እንዲሆን የተወሰነው ከፖለቲካ ፓርቲዎች ጋር የጋራ ምክር ቤትና ከፖለቲካ ፓርቲዎች በቀረበ ጥያቄ ነው ብለዋል ወይዘሪት ብርቱካን ሚደቅሳ። የስድስተኛው ጠቅላላ ሀገራዊ ምርጫ ድምፅ አሰጣጥ በሁሉም አካባቢዎች በአንድ ቀን እንዲካሄድ መወሰኑን በተመለከተ ምላሽ የሰጡት ወይዘሪት ብርቱካን ሚደቅሳ ቀደም ሲል የሀገራዊ ምርጫው የድምፅ መስጫ ቀን ግንቦት 28 እና ሰኔ 5 ቀን 2013 ዓ ም እንዲሆን የጊዜ ሰሌዳ ወጥቶ እንደነበር አስታውሰዋል። ነገር ግን ቦርዱ የድምፅ መስጫው ቀን በመላ ሀገሪቱ በተመሳሳይ ቀን እንዲካሄድ መወሰኑን በይፋ አሳውቀዋል። ወይዘሪት ብርቱካን ሚደቅሳ የድምፅ አሰጣጡ በተመሳሳይ ቀን እንዲሆን ከውሳኔ የተደረሰው ከፖለቲካ ፓርቲዎች የጋራ ምክር ቤትና ከፓርቲዎች በቀረበ ጥያቄ መሰረት መሆኑንም አስረድተዋል።
እስራኤል እንደዛተቹ ያልጀዚራን ቢሮ አጋየች ተባለ። ያልጀዚራ ኤፒ እና ሌሎች ዓለም አቀፍ ሚዲያዎች የሚገኙበትን ግዙፍ ህንጻ እስራኤል ባየር ጥቃት ወደ ፍርስራሽነት ቀይረዋለች። የሀገሪቱ ጦር ቀደም ብሎ በአንድ ሰዓት ውስጥ ጥቃት እንደሚፈጸም በመግለጽ ሰዎች ከአካባቢው እንዲርቁ አስጠንቅቆ ነበር። በእስራኤልና ፍልስጤም መካከል የተነሳውን ግጭት ከዕለት ወደ ዕለት እየተባባሰ የመጣ ሲሆን ጋዛ ውስጥ እስራኤል በምትፈጽመው ጥቃት 140 ፍልስጤማውያን ተገድለዋል። ሐማስም ወደ እስራኤል ትልልቅ ከተሞች ሮኬት በማስወንጨፍ እስራኤላውያንን ገድሏል። አሁንም ግጭቱ እንዲበርድ ዓለም አቀፍ ጥሪዎች ተጠናክረው ቀጥለዋል። የተመድ የጸጥታው ምክር ቤት በእስራኤልና በፍልስጤም ግጭት ላይ ነገ ለውይይት ይቀመጣል ተብሎ ይጠበቃል። የኢትዮጵያ ስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት በእንጦጦ ኦብዘርቫቶሪ ማዕከል ያስገነባውን 7.3 ሜትር የብዝሃ ሳተላይት መረጃ መቀበያ ጣቢያ እያስመረቀ ይገኛል። የመረጃ መቀበያ ጣቢያው ሳተላይቶችን በመቆጣጠርና መረጃ በመቀበል በአግባቡ ተልኳቸውን እንዲፈጽሙ የሚያስችል ነው ተብሏል። ከአምስት የተለያዩ ዓለም አቀፍ የመሬት ምልከታ ሳተላይቶች እስከ 0.5 ሜትር የምስል ጥራት የሳተላይት መረጃን ለመቀበል እንደሚያስችልም ነው የተገለጸው። ኢትዮጵያ በታህሳስ ወር 2012 የመጀመሪያውን የመሬት ምልከታ ሳተላይት ኢቲ ስማርት አርኤስኤስ የተሰኘች ሳተላይት ማምጠቋም አይዘነጋም። ሳተላይቷ ኢንስቲትዩቱ ከመጠቀችበት ዕለት አንስቶ የቁጥጥርና መረጃ የመቀበል ስራውን እያከናወነ ይገኛል። ሳተላይቷ ከቻይና መንግስት ጋር በተደረገ የትብብር ስምምነት አማካኝነት የበለጸገችና የመጠቀች ሲሆን ከሳተላይቷ የሚገኝ መረጃም ለልዩ ልዩ ሀገራዊ የልማት አገልግሎት ስራዎች እየዋለ ይገኛል። እንደ ኢንስቲትዩቱ ገለጸ ከሳተላይቷ የሚገኘው መረጃ እንደ ሀገር እያደገ የመጣውን የመረጃ ፍላጎት በአይነት በጥራትና በመጠን ከማሟላት አንጻር ውስንነቶች አለበትም። ውስንነቱን ለመቅረፍ አንድም ከፍተኛ መጠን ያለው ሳተላይት መገንባት አሊያም የሳተላይት መረጃዎችን ከውጭ አቅራቢዎች ከከፍተኛ የውጭ ምንዛሬ በግዢ ማግኘት ነው። ግንባታው የተጠናቀቀው የመረጃ መቀበያ አገልግሎትም ይህንኑ ውስንነት መቅረፍ ነው ተብሏል። መቀበያው ከአምስት የተለያዩ ዓለም አቀፍ የመሬት ምልከታ ሳተላይቶች እስከ 0.5 ሜትር የምስል ጥራት ያለው የሳተላይት መረጃ ለመቀበል እንደሚያስችል ከኢንስቲትዩቱ የተገኘ መረጃ ያመለክታል። ሶስት ዓመታትን ፈጅቷል የተባለለት የመቀበያ ጣቢያው ግንባታ 3 ሚሊዮን ዩሮ ስለመውሰዱም ተነግሯል። ወታደራዊ ኃይሎች በትግራይ የሰብአዊ ድጋፍ ተደራሽነትን እያደናቀፉ ነው ተባለ። የአውሮፓ ህብረት የውጭ ጉዳዮች ከፍተኛ ተወካይ ጆሴፍ ቦሬል እና የቀውሶች አያያዝ ኮሚሽነር ያኒዝ ሌናርቺ የትግራይ ክልል የረዴት ተደራሽነትን ጉዳይ መግለጫ አውጥተዋል። በትግራይ ክልል የሰብአዊ ረዴት ተደራሽነትን ወታደራዊ ኃይሎች እያደናቀፉ መሆኑን ተመድ አረጋግጧል ያሉት የአህጉራዊ ህብረት የውጭ ጉዳዮች ከፍተኛ ተጠሪው ጆሴፍ ቦሬል እና የቀውሶች አያያዝ ኮሚሽነሩ ያኒዝ ሌናርቺ የአውሮፓ ህብረት ለሁሉም አካባቢዎች የረዴት ተደራሽነት እንዲረጋገጥ እንዲሁም የኤርትራ ወታደሮች በአስቸኳይ ከአካባቢው እንዲወጡ በተደጋጋሚ ሲጠይቁ ቆይተዋል ብለዋል። የኢትዮጵያ መንግስት ባለስልጣናት ሁለቱንም ጥያቄዎች ተፈጻሚ ለማድረግ ቃል የገቡ ቢሆንም መሬቱ ላይ የሚታየው እውነታ ግን ሰብአዊ ቀውሱ ከሁሉም በላይ የከፋ በሆነባቸው ገጠራማ አካባቢዎች እርዳታ እንዳይደርስ ወታደራዊ ኃይሎች የከለከሉ መሆኑን ነው ብለዋል። በማስከተልም የአውሮፓ ህብረት ባለስልጣናቱ በመግለጫቸው ሰብአዊ ረዴትን በጦርነቱ መሳሪያነት መጠቀም ከባድ ዓለም አቀፍ ሰብአዊ ረዴት ህግጋትን ጥሰት ነው ብለዋል። በሚሊዮኖች የሚቆጠሩ ዜጎችም ህይወት አደጋ ላይ የሚጥል መሆኑን ተናግረዋል። ዜጎች ለበረታ ረሃብ እንዳይዳረጉ ለመከላከል እንዲቻል በአስቸኳይ የተሟላ እርዳታ መድረስ አለበት። እርዳታ በአፋጣኝ እንዳይደርስ ሆን ብለው የሚያደናቅፉ በተጠያቂነት መያዝ አለባቸው ነው ያሉትም። በዚህ ሳምንት ሲኤንኤን በትግራይ ክልል በመጓዝ እንደዘገበው ከሆነም የእርዳታ ምግቦች ለ12 ቀናት ወደ አክሱም እንዳይገቡ በወታደሮች ተከልክለው መቆየታቸው መዘገቡ ይታወሳል። የእርዳታ ምግቦችን መከልከል በተመለከተም ከሳምንታት በፊት ኤኤፍፒ ይዞት የወጣው ዘገባ ላይ ጀነራል ዮሐንስ ገብረ መስቀል የትግራይ ክልል ኮማንድ ፖስት ዋና ስራ አስፈጻሚ የኤርትራ ወታደሮች የእርዳታ ምግቦች ወደ አዲግራትና አክሱም እንዳያልፉ ኬላ ላይ የከለከሉ መሆኑን ነው የገለጹትም። ሌተናል ጀነራሉ ችግሩን ለመፍታት ከኤርትራ ጦር አዛዦች ጋር እየተወያዩ መሆኑንም ነበር የገለጹትም። የአውሮፓ ህብረት ባለስልጣናትም እርዳታ በአፋጣኝ እንዳይደርስ ሆን ብለው የሚያደናቅፉ በተጠያቂነት መያዝ አለባቸው ብለዋል ሲል አውሎ ሚዲያ ዘግቧል።
ጠቅላይ ሚኒስትር አብይ አህመድ የሰመራ ኢንዱስትሪ ፓርክን መርቀው ከፈቱ። በጅቡቲ በተካሄደው የፕሬዝዳንት እስማኤል ዑመር ጊሌ በዓለ ሲመት ላይ የተገኙት ጠቅላይ ሚኒስትሩ ከዚያ መልስ የሰመራ ኢንዱስትሪ ፓርክን መርቀው ከፍተዋል። ለፓርኩ ግንባታ 2140 ሄክታር መሬት የተዘጋጀ ሲሆን ከዚህ ውስጥ 50 ሄክታሩ ነው ለምቶ ለምርቃ የበቃው። ቀሪውን የፓርኩ ክፍል ደግሞ በተለያዩ ምዕራፎች ከፋፍሎ የማልማት እቅድ እንደተያዘ ተገልጿል። የኢንዱስትሪ ፓርኩ ሙሉ ወጪ በኢትዮጵያ መንግስት የተሸፈነ ሲሆን በመጀመሪያ ምዕራፍ ግንባታ እያንዳንዳቸው 5500 ካሬ ሜትር ስፋት ያላቸው 8 የማምረቻ ህንጻዎች ተገንብተዋል። ከዚህ በተጨማሪ ፓርኩ ለማኑፋክቸሪንግ ዘርፍ አመቺ የሆኑ መሰረተ ልማቶችና አገልግሎቶች እንዲኖሩ ተደርጎ የተገነባ ነው ተብሏል። በኢንዱስትሪ ፓርኩ ከጥጥ ጀምሮ በተቀናጀ የጨርቃጨርቅና አልባሳት፣ የቆዳና ቆዳ ውጤቶች፣ የኢንዱስትሪ ኬሚካሎች ማምረት ዘርፍ የሚሰማሩ አምራቾች እንደሚስተናገዱበት ይጠበቃል። በኦሮሚያ ክልል በመከተል ፕሬዝዳንት ማረግ የማብራይ ክላስተር አስተባባሪ አቶ አዲሱ አረጋ በተላንተናው ለት በፌስቡክ ገጻቸው ቦረና በኤራይ ፓርክ የሚል ጽሑፍ የዱር እንስሳት ከመታዩባቸው ፎቶዎች ጋር ለጥፈዋል። ይህን ተከትሎ በርካታ የፌስቡክ ተጠቃሚዎች አቶ አዲሱ በደቡብ ክልል የሚገኘው ነጭ ሳር በኤራይ ፓርክ ቦረና በኤራይ ፓርክ አሉት የሚሉ ቅሬታዎችን ሲያቀርቡ ተስተውሏል። አማን ሻሎም የተባለና ከ7000 በላይ ተከታዮች ያሉት የፌስቡክ ተጠቃሚ ቦረና በኤራይ ፓርክ የሚባል የህግ ዕውቅና ያለው ፓርክ ስለመኖሩ ጥርጣሬውን የገለጸ ሲሆን በፎቶግራፎቹ የሚታዩት የሜዳህያ ዝርያዎችም በተጠቀሰው ፓርክ ስለመኖራቸው ጥያቄ አንስቷል። ኢትዮጵያ ቼክ ጉዳዩን ለማጣራት አቶ አዲሱንና የኢትዮጵያ የዱር እንስሳት ባለስልጣንን አነጋግሯል። በተጨማሪም ሰነዶችንና ካርታዎችን ተመልክቻለሁ ነው ያለው። አቶ አዲሱ ፎቶግራፎቹን የተነሱት በኦሮሚያ ክልል ቦረና ዞን የቤሎ ከተማ አቅራቢያ በሚገኘው የቦረና ብሔራዊ ፓርክ ደቡባዊ ክፍል መሆኑን ለኢትዮጵያ ቼክ የተናገሩ ሲሆን ነጭ ሳር ፓርክ ነው ተብሎ የተሰራጨው መረጃ ሐሰት መሆኑን ገልጸዋል። ኢትዮጵያ ቼክ ቦረና የሚባል ብሔራዊ ፓርክ ስለመኖሩ ለማረጋገጥ የኢትዮጵያ የዱር እንስሳት ባለስልጣን የህዝብ ግንኙነት ባለሙያ የሆኑትን አቶ ሰለሞን ወርቁን ጠየቅኩ ያለ ሲሆን አዎ አለ የሚል ምላሽ አግኝቻለሁ ብሏል። አቶ ሰለሞን ቦታው ቀደም ሲል የያቤሎ እንስሳት መጠበቂያ በሚል ስያሜ ይታወቅ እንደነበር ገልጸው በክልሉ መንግስት ጥያቄ ወደ ብሔራዊ ፓርክነት ማደጉን አስረድተዋል። በፓርኩ ውስጥም መደበኛ የሜዳ አህዮችና ትልቁ የሜዳ አህያ እንደሚገኙም ተረጋግጧል። የቦረና ብሔራዊ ፓርክ አዲስ አበባ በ573 ኪሎ ሜትሮች ርቀት ላይ የሚገኝ ሲሆን ከነጭ ሳር ብሔራዊ ፓርክ በ200 ኪሎ ሜትሮች ይርቃል። 2500 ስኩዌር ኪሎ ሜትር የሚሸፍነው ይህ ፓርክ በውስጡ በርካታ አጥቢ እንስሳትና አዋፋት ይኖሩበታል።